ስራ እግዚአብሔር መስከን ዘን ጊዜ እኔ ስከተል ዋሱን ካንታጅ የሚባል ነገር አልጠረን እኔ በኩል አልጠረው ማብራት ያል ስንከተል በአንድ የገጠመ ችግር በሚከሰትበት ሰዓት ተጠሪ ስም ጻፋል እኔም ወርደውን ሰው ዝም ብዬ ከሌት ሽግር በገጠመ ሰዓት ተጠሪ ነው ብዬ ዝም ብዬ አንዱን ጓደኛ አስገባው ወይ ትዳር ምናምን አልመሰረትንም የዛን ጊዜ ዋሴል በኢትዮጵያ ወንደሳችን ዝም ብለን ነው የተቀጠርነው እኛ ጊዜ በዛን ጊዜ ከዛም በኋላ ኤሌክትሪክ መከፋፈያ ሰበስሽ እንደብረ ነው የተቀጠርኩት እንትን አልወድም እኔ በኔ እድሜ ሌብነት አልወድም እንደ ኢቃ ማንሳት አልወድም በአጠቃላይ አንዱ ከኔ ጋር አንድ ላይ የተቀጠረው ጓደኛ ኢቃ ያነሳል ሲያነሳ እንዴ ክፍል እንዴት አርግ ልልቀቅ ብዬ ቦታ ፈልጋለሁ ቦታ ስፈልግ አሁን አንዷ አቶ ትግስቱ አቤት ይሄ ጓደኛ ብላ ከዚህ ጋር ይሄ ከኪሱ የሚያወጣም ብር አይታል ዳምዛቸው እኩል ነው እሱ ግን ብዙ ሺህ ብሮችን ያወጣል ራሴን ጠብቃለች እሺ በልዬ እኔ እየፈለግኩን አልኩና ቀጥታ ልዩ ልዩ አገልግሎት ወደ ኢንዱስትሪሜንቴሽን ክፍል እንድቀየር ለስራ አስኪያጁ ለልዩ ልዩ አገልግሎት ኃላፊው ደብዳቤ ስሰጥ ተጠየፈኝ ሲጠየፍ እንደ ባኪ ውጣ ይሄ ባንተ ጫማ የኔ ቢሮ አይረገጥም አለ ነው አዎ ግንፍል አልኩና ወረቀቱን ላፍ አረኩና እንኳን ያንተን ቢሮ መርገጥ አንተን ተመልሼ አላነጋግርም አልኩ ቀጥታ የሰው ኃይል ማደረጃ ዋና ስራ አስኪያጅ ደስ የሚል ሰውዬ ናቸው ወለጋ ሰው ናቸው ለጓድ ለማ ጉጉሳ የሚባል እሳቸው ጋር ሲሄድ እሳቸው ከውስጥ ይወጣሉ እኔ ከውጭ ሲገባ ተጋጭን ሁለታችን እንዴ አንተ ልጅ ምን ማለት ነው በጣም የተናደድክ ሰው ትመስላለህ አሉኝ እሳቸው አዎ ጓድ ለማ በጣም ተናድጃለሁ በዚህ ምድር ላይ እግዚአብሔር ብቻ ነው እንጂ ዘመድ ወገን የለኝም ባክ አልኩ ታዲያ ምንድን ነው ምልርዳ አለኝ ወረቀቱን ሰጠው ወረቀቱን ሰጥ ታዲያ አንተ እኮ ገና ለአገሪቷ ብዙ መስራት የምትችል ሰው እኮ ነህ ገና ወጣት ነህ አገሪቷ ወጣት ትፈልጋለች ስለዚህ አሁን ባቀረብከው መሰረት በአስቸኳይ አክሽን እንድሰራ ወደ ኢንዱስትሪሜንቴሽን ክፍል ወደው በሳቸው ትእዛዝ ሶስት ቀን ሳይሞላ ተሰራ ከራስ አበባ ተሰበር ምስራቅ አጠቃላይ ትምህርት ቤት ጋር ማብረታዊ እንደነበርኩ የት ይልኩኛል ሜክሲኮ ፖሊስ ጠቅላይ መመሪያ ፍልፍ ፊት አሁን ምንጻው የሚሰራበት ከዛም በኋላ እዛ ገባው እዛ ስገባ በጣም ደስ የሚል ሰዎች ሰውን የሚያከብሩ ፍቅር ያለው አንዱ ሲቸገር በስማ ቤተሰብ በል በቃ ኢትዮጵያዊነት በቃ ኢትዮጵያዊ ማለት ኢትዮጵያዊን ካገኘ እንደ እናት ነው ያሳኛል እዛን ጊዜ ነበረና የአሁኑ ብዙ ልዩነት አለው።